HabeshaCanHack. ሰላም ጤና ይስጥልኝ እንደምናችሁ ይህ የፕሪ አድቫንስድ ሃኪንግ ቱቶሪያላችን ነው። እንኳን በድጋሚ ወደ HabeshaCanHack በደህና መጣችሁ ይላል። ዛሬ የፒኤችፒያችን የምንጀምርበት ስለሆነ የፒኤችፒ ትምህርታችንን ባክኢንድ ላይ የምንጀምርበት ስለሆነ በቀዳሚነት ግን PHPን ዳውንሎድ እናደርጋለን። ኦሬዲ የሌላችሁ ከሆነ ኦፕሬቲንግ ሲስተማችሁ ላይ ማለት ነው። ለየት ያደርገዋል እንግዲህ ባክኢንድ ላይ ስንሰራ ለየት የሚያደርገው ይሄ ነው። በቀዳሚነት ዌብ ብራውዘራችሁን ትከፍታላችሁ። የምትፈልጉትን ዌብ ብራውዘር ትከፍታላችሁ። ምናልባት የምትፈልጉት ጉግል ክሮም ሊሆን ይችላል። ጉግል ክሮምንም ከፈለጋችሁ እዚህ ላይ ጉግል ክሮም ብላችሁ መክፈት ትችላላችሁ። ፋየርፎክስንም ጀስት የፈለጋችሁትን ከከፈታችሁ በኋላ የምንፈልገውን PHPን እንዴት ዳውንሎድ እንደምናደርግ እንነጋገራለን ማለት ነው። የብራውዘሩ ሰርች ባር ላይ በመሄድ PHP ዳውንሎድ ብላችሁ ሰርች አድርጉና ወደ php.net ሪዳይሬክት ያደርጋችኋል። ይህን ክሊክ በምታደርጉበት ጊዜ php.net ላይ PHP ሰፖርትን የምታደርጉበትን የምትፈልጉትን ነገር ታገኛላችሁ። ስለ PHP እኛም ለዊንዶውስ ኦፕሬቲንግ ሲስተም ፕላትፎርም የምንፈልገውን እዚህ ላይ ሄደን እናገኛለን። እናንተ ወደ ታች ስክሮል ብታደርጉ በጣም ብዙ ነገር ማየት ትችላላችሁ። ከዚያ ሪዳይሬክት የሚያደርገን ላይ ለዊንዶውስ ኦፕሬቲንግ ሲስተም አርኪቴክቸራችሁ ተመጣጣኝ ሆነውን ወይም የምትፈልጉትን ታገኛላችሁ። እዚህ ላይ ለምሳሌ 3264 አለ። ታች ጋር ይሄ 84 የሚለው የ32 ቢት ሰፖርት ያደርግላችኋል። እኛ ግን የ64 ቢት ሰፖርትን ስለምንፈልግ አርኪቴክቸራችን ላይ ይሄን ነው ዳውንሎድ የምናደርገው። እናንተ ግን የፈለጋችሁትን ዳውንሎድ ማድረግ ትችላላችሁ። እንመለስና ወደ ላይ ዚፕ የሚለውን ክሊክ አድርጋለሁኝ። በዚህም የ64 ቢት አርኪቴክቸር ያለው ዳውንሎድ ማድረግ ይመጣልኛል ማለት ነው። ኦሬዲ ግን ስላለኝ ዳውንሎድ አላደረገውም፣ ካንስል አደርገዋለሁ። ከዚያ እንዴት ኤክስትራክት እንደምናደርግ እንዲሁም ኮንፊገር እንደምናደርግ ለዊንዶውስ ኦፕሬቲንግ ሲስተም እንነጋገራለን ማለት ነው። ዳውንሎድ ያደረግነው እኛ ዳውንሎድስ ፋይል ላይ እናገኘዋለን። ፋይላችን ላይ እንደምትመለከቱት ይህንን ሩት ዳይሬክተሪ ላይ ኤክስትራክት ማድረግ ይኖርብናል ማለት ነው። ስለዚህ ኤክስትራክት ስናደርግ እንደምትመለከቱት ሩት ላይ ወይንም ሲ ላይ ባይ ዲፎልት የሚመጣው ዩዘር ውስጥ ነው ኤክስትራክት እንድናደርግ የሚያደርገን። እኛ ግን ሩት ዳይሬክተሪው ላይ PHP ብለን ሴቭ እናደርገዋለን ማለት ነው። ከዚህ በመቀጠል ዊንዶውስ 10 ስለሆነ እዚህ ላይ የማሳያችሁ ሰርች በግራ በኩል ታች ላይ ታገኙታላችሁ። ሰርች አድርጉና ዊንዶውስ ላይ ኮንትሮል ፓናላችሁን ማለት ነው ወይንም ኢንቫይሮንመንት ብላችሁ ሰርች ስታደርጉ እንደምትመለከቱት ኤዲት ዘ ሲስተም ኢንቫይሮንመንት ቫሪያብልስ የሚል በኮንትሮል ፓናሉ አማካኝነት ይመጣላችሁ ማለት ነው። እሱን ክሊክ በምታደርጉበት ጊዜ እንደምትመለከቱት የምታገኙት ይህንን ኦፕሽኖች ታገኛላችሁ። ከዚያ ኢንቫይሮንመንት ቫሪያብል የሚለውን ክሊክ ታደርጉታላችሁ ማለት ነው። በዚያም ጊዜ ለሁለት የተከፈለ ታገኛላችሁ። ዩዘር ቫሪያብልስ እንዲሁም ሲስተም ቫሪያብልስ የሚሉ ታገኛላችሁ። ዩዘር ቫሪያብል ውስጥ ፓዝ የሚለውን ከመረጣችሁ በኋላ ኤዲት ትሉታላችሁ። በዚያም ጊዜ የምትመለከቱት ፖፕአፕ ያደርጋል። በዚያም ጊዜ ኒው የሚለውን በግራ በኩል መጀመሪያ ላይ የምታገኙትን ክሊክ ታደርጉታላችሁ። ከዚያም ወደታች መጨረሻው ላይ እንደምትመለከቱት ትንሽ የሆነ የታይፕ የማድረጊያ ቦክስ ትመጣላችኋለች። እዚያ ላይ የምትፈልጉትን ፓዝ ታስቀምጡበታላችሁ ማለት ነው። ይሄ ፓዝ የምናስቀምጠው ዊንዶው ኦፕሬቲንግ ሲስተሙ የት ላይ የPHP ፋይሉ እንደተቀመጠ ለማወቅ ነው። ሩት ዳይሬክተሪ ሲ ላይ ከዚያ PHP ብለን ያስቀመጥነውን ኤክስትራክት ያደረግንበትን ፓዝ እንነግረውና ኦኬ እንለዋለን ማለት ነው። በዚህ ጊዜ ዊንዶውስ ኦልሬዲ የት ላይ እንዳለ ያውቃል PHPያችሁ። ስለዚህ ኮንፊገር ያድርገናል በትክክል ማለት ነው። ይህ ነው ኮንፊግሬሽን የሚባለው ሙሉ። አሁን ቨርዥናችሁን የኮማንድ ፕሮሞቶች ላይ ሄዳችሁ ማየት ትችላላችሁ ማለት ነው። ይህን ይመስላል ዊንዶውስ ላይ እንዴት ኢንስታል እንደምናደርገው።
ከዚህ በመቀጠል እንዴት ነው ሰርቨሩን የማስጀምረው የሚለውን ስትመለከቱ እዚህ PHP ላይ ባይ ዲፎልት የሚመጣ ትንሽዬ ሰርቨር አለች። እሷን ሰርቨር ለማስጀመር መጀመሪያ PHP ብላችሁ ትጽፋላችሁ። ከዚያ ስፔስ አድርጋችሁ -S ታደርጋላችሁ። ከዚያ እንደገና ስፔስ አድርጋችሁ ሎካል ሆስት ብላችሁ ጽፋችሁ 2 ነጥብ ከዚያ 4000 ብላችሁ ፖርቱን ትሞላላችሁ ማለት ነው። ከዚያ ኢንተር በምታደርጉበት ጊዜ አዲስ ሰርቨራችሁን ትንሽዬዋን ሰርቨር ሆስት አደረጋችሁ ማለት ነው። እዚህ ሰርቨር ላይ የምታስቀምጡት ማንኛውም PHPን የያዘ ፋይል ዳይሬክተሪ ዌብ ብራውዘራችሁ ላይ ሆስት መሆን ይችላል ማለት ነው። እሱንም እኔ እያሳያችሁ ያለሁት በሊነክስ ኦፕሬቲንግ ሲስተም ስለሆነ ተርሚናሌ ላይ ሄጄ ጽፌ የማሳያችሁ ነገር ከዚህ በኋላ ያለው ተመሳሳይ ነው ማለት ነው። እንዴት ኢንስታል እንደምናደርገው ግን እስከ መጨረሻው ድረስ ለዊንዶውስ ይሄን ይመስላል። ለሊነክስም እንዴት ኢንስታል ማድረግ እችላለሁ ሊነክስ ላይ የምትሉ ካላችሁ የቴሌግራም ቻናሉ ላይ እንዴት ኢንስታል እንደሚደረግ ጽፍላችኋለሁ። እሱን ማየት ትችላላችሁ። ከዚያም በተጨማሪ ኢቭን እንዴት ነው መጫን የምችለው ሊነክስ ኦፕሬቲንግ ሲስተም የምትሉ ካላችሁ ብዙዎቻችሁ በኮምፒውተሮቻችን እንጭናለን የምትሉ ካላችሁ ትልቅ ራም ያለው ኮምፒውተር ካላችሁ ጥሩ፣ ካልሆነ ግን ራዝቤሪ ፓይ ካላችሁ እንዴት ኢንስታል ማድረግ እንደምንችል እሱም ላይ እንነጋገራለን በቀጣይነት። ከዚህ በኋላ ግን እንዴት PHPን እንደምንጀምር መጀመሪያውን እንነጋገራለን ማለት ነው። ባይ